በኢትዮጵያ ብቸኛው የኮሌጅ ኦር ዩኒቨርሲቲ ፊዚክስ ቻናል ነው። ሰብስክራይብ፣ ኮሜንት እና ላይክ በማድረግ ቤተሰብ የሆኑ ኮንቲኒስሊ የሚሰጡ የፊዚክስ ቲዩቶሪያሎችን ትከታተላላችሁ። ኮሜንታችሁንም እንፈልገዋለን ለቀጣይ ስራዎቻችን ገንቢ ስለሆኑ። የመጀመሪያው as an introduction of general about physics ዛሬ ዲስከስ እናደርጋለን ማለት ነው። መልካም ቆይታ ይሆንላችሁ። ሰብስክራይብ ማለት አትርሱ። ጀነራሊ እዚህ ጋር what you think if the word physics comes to your mind የሚለው ጥያቄ ነው መጀመሪያ ሊነሳ የሚችለው። ፊዚክስ የሚለው ወርድ ወደ ጭንቅላታችሁ ሲመጣ ምን የሚል ትርጉም ወይም ጭንቅላታችሁ ላይ ምን የሚል ሀሳብ ይኖራል የሚለውን ለራሳችሁ የሚሆን ጥያቄ ነው። as an introduction ወርድ ፊዚክስ is a wide range of ሳይንስ ነው። ብዙ የሆነ ሳይንስ ኔቸሮችን፣ ኢኩዌሽኖችን፣ የተለያዩ ሜካኒክሶችን ዲል የሚያደርግ ሳይንስ ነው ማለት ነው ፊዚክስ። as introduction to physics መጀመሪያ as an introduction ልናየው የምንችለው ፊዚክስ ላይ ሳይንስ ኤንድ ኔቸር ኦፍ ሳይንስ ኤንድ ፊዚክስ የሚለውን ፓርት ሊሆን የሚችለው ፕላስ ደግሞ ሳይንስ ኤንድ ሪለም ኦፍ ፊዚክስ ሊታይ ይችላል መጀመሪያ። ሶ እዚህ ጋር the nature of science and physics የሚለው ተርም ጀነራሊ ልናየው እንችላለን። as introduction, what is physics? What is the nature of science related to physics? What physics deal with nature? How? What? የሚሉ ነገሮች ልናይ እንችላለን ማለት ነው። የመጀመሪያ ሊሆን የሚችለው ፊዚክስን definition. What is the definition of physics? What physicists or scientists define about physics? What they give a definition የሚለው ልናይ እንችላለን። ፊዚክስ የሚለው የተለያዩ ፊሎሶፊስቶች፣ የተለያዩ ሳይንቲስቶች የተለያየ የሆነ ዴፊኒሽን ሰጥተውታል። የመጀመሪያው ዴፊኒሽን it is a language የሚል ነው። it is a language. What kind of language? It is specifically in particular it is the language of a certain kind of world view, የሆነ የአንዱን ዓለም ሰርተን የዓለም ገጽታ የሆነ ሰርተን የወርልድ ቪው ወይም የዓለም ገጽታ የሚያጠራ የሆነ ላንጉጅ ነው። ሳይንቲፊክ ላንጉጅ ሳይንቲፊክ የሆነ እውቀት ነው የአንድ ወርልድ ቪው ሊያይ የሚችል። ለምሳሌ ስለ ኔቸር ስለሚያጠና ማለት ነው። በኔቸር ውስጥ የተለያዩ ኤሌክትሮማግኔቲክ፣ ኤሌክትሪካል ዌቭስ ምናምን እነዚህ ነገሮች ወደፊት የምናያቸው ይሆናል ኢን ዲቴይል። እነዚህን የሚያጠና የሆነ ወርልድ ቪውን የሚያጠና ላንጉጅ ነው ልንለው እንችላለን። እዚህ ላንጉጅ የሚለው ላይ ስንገባ ምን አለ? ማትማቲክስ actually physics is related with different branch of science. The first one is mathematics. How it is a logical language. Mathematics is a logical language of mathematics. It is what? A logical language
of physics ልንለው እንችላለን። It is a logical language ነው. It gives an equation for curves, lines, hypothetical equations for physics. ለነዚህ ሎጂካል የሆነ ሪዝኒንግ ልንሰጥ የምንችለው ኢንጂነር ሳይንስ ማቴማቲክስ ነው ማለት ነው። ሌላኛዎቹ ሌሎች ኮርሶች እንዴት እንደሚገናኙና ፊዚክስ ለነሱ ያለው ፋይዳ እነሱ ለነሱ ያለው ፋይዳ ወይም the interconnection of other science or chemistry, biology, geography with physics we will see in the next course videos or tutors. Now let's discuss about physics in detail. It is a branch of natural science that studies about matter, its motion, behavior through space and time. እያልን ተምረናል ታች ክላስ የሚሆን አሁን ኮሌጅ ዩኒቨርሲቲ ተማሪዎች ደግሞ ይቀላል ፕላስ let give it a definition. It is a branch of natural science that studies about that deals about the first one is about matter mainly በኔቸር ውስጥ ማተር ዲል ያደርጋል። ሜይንሊ ይሄ አንዱም የኬሚስትሪ እና የፊዚክስ ኢንተርኮኔክሽን ነው ሪሌሽን ነው ቢኮዝ ኬሚስትሪ ዲል ዊዝ ማተር ያ ፊዚክስ ኦልሶ ዲል ዊዝ ማተር ኢትስ ዲል ዊዝ ዘ ኢንተርኮኔክሽን ኦፍ አተምስ ኤንድ ኢንተርሞሌኩልስ ሶ ፊዚክስ እነዚህን አጣምሮ ወደ ሂውጅ የሆነ ነገር ነው ሊሄድ የሚችለው። ሶ ይሄ ስለ ማተሮች ዴል ያደርጋል ፕላስ ኢትስ ሞሽን የማተሮችን ሞሽን ያጠናል። ኢትስ ሞሽን ስለ ማተር ሞሽን ያጠናል። እነዚህን ዴል የሚያደርገው ስሩ ታይም ኤንድ ስፔስ ስሩ ዘስ ዴል ዊዝ ማተር እንላለን። ፊዚክስ ይቅርታ። ሌላኛው ኢዴል ዊዝ ከማተር ጋር ሪሌትድ የሆኑ ኢንታይቲዎች አሉ። ወል እነዚህ ምንድን ናቸው? የመጀመሪያው ኢነርጂ ነው። ሶ ፊዚክስ ስተዲስ አባውት ኢነርጂ ልንን እንችላለን ማለት ነው። ሌላኛው ፎርስ ስለ ፊዚክስ ስናጠና ስለ ኢነርጂ እና ስለ ፎርስ ማወቅ አለብን ማለት ነው። ሌላኛው ጀነራሊ እዚህ ጋር ጀነራል ስናደርገው ፊዚክስ ኢዝ ኤ ብራንች ኦፍ ናቹራል ሳይንስ ዛት ስተዲስ ማተር ኢትስ ሞሽን ኤንድ ቢሄቪየር ስሩ ስፔስ ኤንድ ታይም ኤንድ ዘ ሪሌትድ ኢንታይቲ ኦፍ ኢነርጂ ኤንድ ፎርስ they are directly related to matter. So in general physics study about matter, energy and force ማለት ነው። You remind that it is what is the goal of this scientific discipline? As physics is one of the scientific discipline, what its goal, main ጎል ብለን የምናስበው የፊዚክስ ሜን ጎል ምንድን ነው? its main goal is to understand how the universe behaves. ይሄ ነው በቃ ሊያዝ የሚችለው መያዝ ያለበት ነገር ስለ ፊዚክስ ጭንቅላታችን ላይ ወርድ ፊዚክስ ሲመጣ የሚነሳው ጥያቄ ምንድን ነው ብያቸው ነበር። ሶ ጎሉን ማወቅ ነው። it deal with energy, force, matter ብለናል። ቶታሊ ኔቸር ብለናል። ሶ what is its goal? Why you learn or why you teach this one physics? What is its goal? What you want? ምንድነው መድረሻችሁ? ምን ፈልጋችሁ ነው ፊዚክስን የምታጠኑት የሚለውን ለመመለስ ጎሉን አንደርስታንድ ማድረግ ነው ያለው። ሶ its goal is to understand entities of the universe
the universe when to understand how the universe behaves ይሄን አንደርስታንድ ለማድረግ ነው። ዋነኛው እቺ እኛ የምንኖርባት ዩኒቨርስ ወይም ህዋ whatever እሱን how it behave እንዴት እንደሚሰራ ምን እንዳለው ውስጡ ላይ how our solar system how our galaxy milky way how other galaxy andromeda whatever ስለነዚህ ዴሊ የሚያደርግ ሳይንስ ፊዚክስ ልንለው እንችላለን። ጎሉ በዩኒቨርሳችን ውስጥ ያሉ የተለያዩ ኩነቶችን ቦዲዎችን ኢነርጂ whatever እነዚህን ዴሊ የሚያደርግ within our universe እንዴት ቢሃቭ እንደሚያደርጉ የሚያጠና ሳይንስ ፊዚክስ እንለዋለን ማለት ነው ጀነራሊ in short sense። ሌላኛው it concerned with what physics as a physics concerned with nature ብለናል። ቶታሊ ስለ ኔቸር ክሪኤሽን ስለ እነዚህ ነው የሚያጠናው። ኔቸር ኤንድ ፕሮፐርቲስ ኦፍ ማተር ኤንድ ኢነርጂ ሾርት ዴፊኒሽን ያው ኢት ኢዝ ኤ ዋይድ ስለሆነ ዴፊኒሽኑ በተለያዩ ሳይንቲስቶች በተለያዩ ፊሎሶፊዎች የተለያየ ዴፊኒሽን ተሰጥቶታል። በት ያው ኢን ሾርት ኢት ኮንሰርንስ ኔቸር ኤንድ ፕሮፐርቲስ ኦፍ ዋት ማተር ኤንድ ኢነርጂ። ምክንያቱም አወር ኔቸር ኢዝ ቢውልድ ዊዝ ማተር ያ ማተር ስሩ ኢነርጂ ኔቸር ክሬት ሆነች ነው የሚለው ፊዚክስ። ስለዛ ሳይንስ ነው የሚያጠናው ፊዚክስ ማለት ነው። ኢን ሾርት ዴፊኒሽን ፊዚክስን በዚህ ዲፋይን ልናደርገው እንችላለን ማለት ነው። ሰብጀክት ማተሮች ምንድን ናቸው? ፊዚክስ ላይ ስለ ፊዚክስ ስናጠና ሰብጀክት ማተሮች ምንድን ናቸው የሚለውን ሰብጀክት ማተር በውስጡ ስለምን ልናጠና እንችላለን? ስለ ፊዚክስ ስታጠና ምን ታጠናለህ የሚለው ወይም ስታጠኝ ምን ታጠኛለሽ የሚለው ስለ ሜካኒክስ እናጠናለን። ያው ወደፊት በሚኖሩ ቲቶሮች ፓርት 1 ፓርት 3 ላይ ይሄ አዝ ኢንትሮዳክሽን ነው። በቀጣይ ስለ ሜካኒክስ ዲቴይል ኮሌጅ ላይ በኢትዮጵያ ካሪኩለም የሚሰጠውን እንማማራለን። ስታቲስቲክስ፣ ዳይናሚክስ የሚሉትን ፕሮብለም ሶልቭ እናደርጋለን። ስለ ሜካኒክስ ሰብጀክት ማተር አድርጎ ያጠናል። ስለ ሂት ሊያጠናል። ስለ ሂት፣ ስለ ላይት ኤንድ አዘር ራዲዬሽን በውስጡ አዘር ራዲዬሽን ያጠናል። ፕላስ አዘር ራዲዬሽን ያጠናል። ስለ ሳውንድ ያጠናል። ስለ ኤሌክትሪሲቲ ስለ ማግኔቲዝም ፕላስ ስለ ስትራክቸር ኦፍ አተም ሜንሊ ስለነዚህ ያጠናል ማለት ነው። ስትራክቸር ኦፍ አተምስ ፊዚክስ ጀነራሊ አስ ሰብጀክት ማተር ዴል ዊዝ ዚስ ማለት ነው። ቶታሊ እዚህ ኮርስ ላይ ያየነው ነገር as introduction of physics, the nature of science and its physics, what's their relation የሚለውን ስናይ ፊዚክስ ዴል ዊዝ ጀነራል ኔቸር ብለናል። ስለዚህ ስለ ኔቸር ሳይንስ ነው የሚያጠናው ፊዚክስ። ይህ ነው ግንኙነታቸው። ዴፊኒሽኑን በተለያየው ሳይንቲፊክ ኦር ፊሎሶፊክ ዴፊኒሽን ዲፋይን አድርገነዋል። ከሌሎች ኮርሶች ጋር እንዴት እንደሚገናኝም አይተነዋል። ከነ ማትማቲክስ፣ ባዮሎጂ፣ ፊዚክስ ኢንፋሲስ አድቫንቴጅ ኦን ዘም ወደፊት የምናየው ነው። ስተዲ አባውት ማተር ኢነርጂ ዊዝን ስፔስ ኤንድ ታይም ብለናል። ሪሌትድ ኢንታይቲዎች ሰች አስ ኢነርጂ ኤንድ ፎርስ ስለነዚህ ዴሊ ያደርገሉናል። ሜን ጎሉስ ምንድን ነው የሚለውንም አንደርስታንድ
አድርገናል ማለት ነው። ቱ አንደርስታንድ ዘ ዩኒቨርስ ቢሄቪየር ስለ ፕሮፐርቲ ኦፍ ማተር ስለዚህ ነው የሚያጠናው። ኮንሰርን የሚያደርገውም ስለ ኔቸር፣ ፕሮፐርቲ ኦፍ ማተር እና ኢነርጂ ነው። ሜንሊ ሰብጀክት ማተር ብለን ያየናቸው ሜካኒክስ፣ ሂት፣ ላይት ኤንድ ራዲዬሽን ስለ እነዚህ ያጠናል። ወደፊትም ዲቴይል እናያለን። ስለ ሳውንድ፣ ኤሌክትሪሲቲ፣ ስትራክቸር ኦፍ አተምስ ስለ እነዚህም ዲቴይል የምናይ ነው የሚሆነው ማለት ነው። በዛሬው ኮርሳችን የምናየው ነገር ስለዚህ ሌላኛው ደግሞ የሚሆነው ብራንች ኦፍ ፊዚክስ ዋት አር ዘ ብራንች ኦፍ ፊዚክስ የሚለውን ነው። በውስጡ ፊዚክስ በቃ ኮሌክቲቭ ተርም ነው። ሂውጅ ተርም ነው። ስለ ኔቸር ስናስብ ፊዚክስን ካለን አንድ ወርድ ኔቸር ቫራይቲ ኦፍ ቲንግ አላት በውስጧ ዩኒቨርስ። ሶ ፊዚክስ ኢዝ why does was as this one the universe ማለት ነው። ሶ ስለ ብራንቾቹ ስለ ወደፊት የምናጠናቸው ነገሮች ምን ምንድናቸው የሚለውን ስናይ branches of physics የሚለውን ስናይ in practical field of this world or practical field ላይ ስናይ the common branch የምንላቸው common branches of physics commonly የምንላቸው ዋይ ነው ብያለሁ። ፊዚክስ includes the first one ቅድም ሰብጀክት ኦፍ ፊዚክስ ብለን ያየናቸው ማለት ነው። ሜካኒክስ ኢንዲቴይል ወደፊት እናያቸዋለን። ዲቴይሊ ሜካኒክስ ስንል በውስጡ ስለ ስታቲክስ፣ ዳይናሚክስ እነዚህ ደግሞ በእኛ ሀገር ካርክለም በኮሌጅ ሌቭል በዩኒቨርሲቲ ሌቭል እያንዳንዳቸው የራሳ ቴክስት ቡክ አላቸው። ከሪፈረንሶች እያየን አብረን ዲስከስ እናደርጋለን፣ ፕሮብለሞችን ሰልቭ እናደርጋለን ማለት ነው። ስለዚህ ለፕሮብለሞቻችሁ መፍትሄ ለመፈለግ በዩቲዩብ ቻናላችን ሰብስክራይብ ኤንድ ፎሎ በማድረግ መከታተል ነው። ኢትስ ፍሪ ሶ ዘ branch of physics includes mechanics firstly, and we will see in the future or in the other part of the videos or tutors. ሌላኛው ክላሲካል ፊዚክስ ነው። ክላሲካል በውስጡ የተለያዩ የፊዚክስ ብራንቾች አሉት። ክላሲካል ፊዚክስ እናያለን ወደፊት። ለአሁኑ ለብራንች ኦፍ ፊዚክስ የሚሉትን ማየት ብቻ በቂ ነው። ሌላኛው ሞደርን ፊዚክስ we will see about modern detail about this mechanics, classical and modern physics, and it also it have as a branch ስለሆነ as a branch it have thermodynamics, ሌላኛው ኤሌክትሪሲቲ አዝ ኮርስ ኤሌክትሪሲቲ እንወስደዋለን። አዝ ሰብጀክት ጂኦፊዚክስ አለ። ጂኦፊዚክስ ይህንም አዝ ብራንች ኦፍ ፊዚክስ እናየዋለን ማለት ነው። ፕላስ ይህኛው ዳይሬክትሊ ሪሌትድ ቱ ጂኦግራፊ ቅድም ብያቸዋለሁ። ፊዚክስ ቶታሊ አባውት ኔቸር ስለሆነ ኢት ሪሌትስ ቱ ዲፈረንት ኮርስስ ኬሚስትሪ፣ ባዮሎጂ፣ ጂኦግራፊ እያልኳቸው የነበርኩት ለዚህ ነው። በራሱ ብራንች ጂኦፊዚክስ ብሎ ኢት ዴል ዊዝ ጂኦግራፊካል ፓርት ኦፍ ዘ ወርልድ ማለት ነው። ስለ ጂኦግራፊካል ፓርቱ የሚያጠና ብራንች ጂኦፊዚክስ የሚል አለ እናያለን። ስለ ፕላዝማ ፊዚክስ እዚህ ጋር
ፕላዝማ ፊዚክስ ማለት ዲቴይል በቃ ስለ ጋዝ ስለ ማተር ውስጥ ሊኩዊድ፣ ጋዝ፣ ሶሊድ፣ ፕላዝማ ብለናል አይደል ታች ክላስ ስንማር ኦር ኬሚስትሪ ላይ። ስለዚህ ስለ ፕላዝማ የሚያጠና ፕላዝማ ፊዚክስ አለ። ስለ ፕላዝማ ፊዚክስን እንደ ብራንች እናየዋለን ማለት ነው። ማግኔቲዝም ስለ ማግኔቲዝም እናያለን። ፕላስ ኳንተም ፊዚክስ ኳንተም ፊዚክስ ስለ ኳንተም ፊዚክስ እናያለን። እዚህ ክላሲክ ሞደርን ፊዚክስ የሚለው ውስጥ ላይ ሜንሊ ስለሚካተቱ እናያቸዋለን። ፊዚክስ 3 ላይ ፊዚክስ 1፣ ፊዚክስ 2፣ ፊዚክስ 3 እዚህ የሚለው ላይ እናያለን። ምንድነው እዚህ ጋር ስለ ሞደርን ፊዚክስ ስናጠና ስለ ኳንተም ፊዚክስ እናያለን፣ ስለ ኒውክሊየር ፊዚክስ እናያለን። ወደ ፊውቸር ዲቴይል የምናየው ነው። ኮንቲኒየስ ፓርት ስለሆነ ሰብስክራይብ አድርጋችሁ ኖቲፋይ አድርጋችሁ እንዲደርሳችሁ ማድረግ ትችላላችሁ ቪዲዮ። ወደፊት ዲቴይል እናያለን ማለት ነው። አዛር ኢንትሮዳክሽን እነዚህን ካየን ቶታሊ what is physics, what is its nature, seems like what is its definition, what is the main goal of dealing with physics, and what is the branch within physics የሚለውን አየን። and ለዛሬው አፕሊኬሽኖችን እንይና application of physics እዚህ ጋር አፕሊኬሽን ኦፍ ፊዚክስን እንይና ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። ወደ ፓርት 1 ስለ አፕሊኬሽን ኦፍ ፊዚክስ ስናጠና ምንድነው you not need to be ፊዚክስ መሆን አይጠበቅባችሁም ስለ ፊዚክስ አፕሊኬሽን ለማጥናት። ነን ፊዚክስ ሆናችሁ if you have the knowledge of physics or if you understand the working and its goal of physics, you can have a lot of applications through physics. በፊዚክስ ብዙ ነገሮች መስራት ትችላላችሁ ማለት ነው። for example physics helps us to understand or allows us to understand microwave። ለምሳሌ ስለ ማይክሮዌቮች፣ ስለ ኢነርጂ፣ ዲፍረንት ፎርም ኦፍ ኢነርጂ፣ ስለ ተርሞዳይናሚክስ፣ ስለ ሂት፣ ስለ ፍሉይድስ whatever ስለ ቬሎሲቲ ስለነዚህ ስለምናጠና ስለ ቬሎሲቲ ስናነሳ ስለ መኪና ቬሎሲቲ ልናስብ እንችላለን። ስለ ሮቴሽናል ቬሎሲቲ እነዚህ ስፖርት ሬሲንግ ካሮች ኢን ዋት ቬሎሲቲ ዋት ከርቭ ቬሎሲቲ የሚለውን አፕሊኬሽን ልናይ እንችላለን ማለት ነው። ስለ ስታቲክስ ስናጠና ደግሞ ስለ ስትራክቸር ኦፍ ኮንስትራክሽን ስለ ስትረስ ኦፍ ቢም ልናጠና እንችላለን ማለት ነው። ኢትስ ሃቭ ዋይድ ሬንጅ ኦፍ አፕሊኬሽን አክቹዋሊ ፊዚክስ። ሌትስ ሲ ቱ አንደርስታንድ it helps or allows us to understand about how microwave ovens work and why metals are added there. ሜታሎችን ማይክሮዌቭ ኦቨኖች ላይ አንጨምርም። ለምንድን ነው ማንጨምረው? ሃው ማይክሮዌቭ ኦቨኖች እንዴት እንደሚሰሩ ወርኪንግ ፕሪንሲፕላቸውን የሚያጠና ሳይንስ ስለሆነ ፊዚክስን አንደርስታንድ ካደረግን አንዱ አፕሊኬሽን ነው ማለት ነው። ኦቨን ወርኪንግ እናውቃለን ማለት ነው። ኦብጀክቲቭ ኦፍ ዘ ኮርስ ነው ኖርማሊ and understand different hazard of radiation and so hazard of radiation ካወቅን so we can rationally solve the problems or the hazards or evaluate those hazards more easily
ማለት ነው። የራዲዬሽን ጉዳቱን እናውቃለን ማለት ነው። ራዲዬሽን ዲፍረንት ሶርስ የራዲዬሽን ሶርስ አሉ። ሂት ሶርስ ወደፊት የምናየው ስለሚሆን ለምሳሌ ሰንላይት ራዲዬሽን አለ። ፎርም ኦፍ ሂት ትራንስፈር ነው ራዲዬሽን አክቹሊ ሶ ሰን ኢዝ give the word heat through radiation here. So there are beside there is a hazard of radiation. If we understand the advanced physics, here is application. We can solve the hazard of radiation. So ማለት ነው physics use us to understand about the working of machines, equipments like aeroplane, engine of car and aeroplane, helicopter design, all the matter fluid mechanics ውስጥ ስናይ ደግሞ ስለ buoyancy force አንደር ዋተር ማለት ነው ስለ ቦት ፍሎት የሚያደርጉበት ፎርሶችን ዲቴይሊ አንደርስታንድ ለማድረግ ይረዳናል ማለት ነው። ሶ ኢትስ ሄልፕ አስ ቱ ዲዛይን and understand working of all machines through ሜካኒክስ ላይ የምናየው ነው የሚሆነው ማለት ነው። what is the mechanics of objects, what is the mechanics of those all thing የምናየው ነው የሚሆነው። so generally application of physics ስናይ knowledge of everyday situationን አወቅን ማለት ነው። ስናውቅ ነው አፕላይ ያደረግነው ፊዚክስን የምንለው ማለት ነው። so you need not be a scientist to use physics, yeah? Knowledge of everyday situation is enough. Understanding physics is enough to apply physics in our everyday situation ማለት ነው። ስለዚህ ጠቅላላ ስናደርገው as introduction, it is introduction all about physics. So we will deal with nature of science, what its main goal and application ብለን አይተናል። አፕሊኬሽኑ ስናይም ሂውጅ ስለሆነ እያንዳንዱ ኮርሶች ብራንች ኦፍ ፊዚክስን ስናይ እያንዳንዱ ዊዚን ዘስ እያንዳንዳቸው ምን ምን አለው የሚለውን ዴይሊ እያደረግን የምንሄድ ይሆናል ማለት ነው። ሰብስክራይብ አድርጉ፣ ተከተሉን፣ በደንብ እንወያያለን። ለሀሳቦቻችሁ ለአስተማማራችን ኮሜንቶቻችሁ ወሳኝ ናቸውና ኮሜንት አድርጉልን፣ ሼር ማድረግን እንዳትረሱ። በቀጣይ thanks for watching us. For next ኢንትሮዳክሽን ዛሬ አይተናል። ኔክስት ደግሞ ስለ ፊዚካል ኳንቲቲ ስለ ፊዚክስ ስናጠና ፊዚካል ኳንቲቲዎችን አውቀን መሄድ አለብን። ፊዚካል ኳንቲቲ የሚለውን እናያለን። ወይዘር ፋንዳሜንታል ድራይቭድ የሚሉትን ማለት ነው። ስለ ዩኒትስ ዋት ዩኒትስ ኢን ፊዚክስ ዩኒት ማለት ጀስት የሆነ እንትን አለ ኢንታይቲ አለ። ለምሳሌ ኢነርጂ ኦር ፎርስ አለ ስንወስደው ባይ ዋት ዩኒት ዊ ሜዥር ኦር የሆነ ሲምቦሊክ የሆነ ሪፕሬዘንቴሽን ነው ዩኒት ማለት። ስለ እነሱ እናያለን ማለት ነው። ቶታሊ ስለ ሜዥርመንት እናያለን። ሜዥርመንት በፓርት 1 ቪዲዮአችን በዚህ እናያለን። ይሄ ፓርት 0 ቪዲዮ አዝ አን ኢንትሮዳክሽን አየን ማለት ነው። ስለተከታተላችሁ እናመሰግናለን ጋይስ። ኮሜንት፣ ሼር፣ ላይክ እንዳትረሱ። በኔክስት ሰላም እንገናኝ። መልካም ሳምንት ይሁንላችሁ እና ታንክ ዩ